ሰው ያለህ የሚሉ መልካም የሚናገሩ ማዳም ቤት ያሉ ብዙ የቤት ሰራተኛ እህቶቻችን ፎሎ አርጉን ሲሉ አናረግም። እውነት ፎሎ የምናረጋቸው ሰዎች እኛን ይመጥኑናል? የእኛ ጓደኞች ሊሆኑ ይችላሉ? ፎሎርስ ለማድረግ ሼር የምናደርገው ነገር እጅግ በጣም እንኳን ሰዎች ሊያውስ ቀርቶ አይደለም፣ ለራሳችን ማየት የማይገባንን ነገር ብዙ ጊዜ ሼር እናደርጋለን። ኮሜንት ስንሰጥ ደግሞ አስተያየት ወይም ደግሞ ይህንን ነገር ማሻሻል እንዳለብን ነው። እኔ ሰው በሚለው አንድ ናችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በአንድ ቀን ውስጥ ከ1000 በላይ ሰው ሰብስክራይብ አድርጎኛል። ከቃል በላይ ነው። እናንተን አለመመስገን፣ እናንተን አለመውደድ አይቻልም። ችን ይዘርጋ ባለን አቅም 5ም 10ም እንርዳቸው። የሚበሉትን፣ የሚጠጡትን፣ የሚለብሱትን እናግዛቸው። ያው ሰው ለመርዳት ሰው መሆን ብቻ በቂ ነው በሚለው ሰላም፣ እንዴት አላችሁ የኢትዮጵ ተከታታዮች? ሁላችሁም ሰላም ናችሁ? ሰላም ሰላም ብያለሁ። ዛሬ ትንሽ ለቀቅ አድርጎኛል። ያው ቀን በቀን ፍርሃቴ እየለቀቀ እየለመድኩት እመጣለሁ ብዬ አስባለሁ። በዚህ አጋጣሚ ከጎን የሆናችሁ እጅግ በጣም የምወዳችሁ የማከብራችሁ፣ ዘር ሃይማኖት ቀለም ሳይለያችሁ ከኔ ጋር ሆናችሁ እኔን ለመርዳት ዝግጁ የሆናችሁ ሰዎች በጣም ነው የማመሰግነው ከቃል በላይ። ይሄ በዚህ ቲክቶክ የተነሳ ብዙ ሰው አውቄያለሁ። እውነቴን ነው የምላችሁ፣ በጣም መልካም ሰዎች እና ደግ ሰዎች እንዳሉ ሁሉ አውቄያለሁ፣ ተረድቻለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ላይቭ በመግባቴ በጣም ደስ ብሎኛል። ማስተላለፍ የምትፈልጉት መልእክት ካለ፣ ቪዲዮ እንድሰራላችሁ የምትፈልጉት መልእክት ካለ፣ ኢቭን እናንተ ቪዲዮ ሰርታችሁ በዚህ ቻናል እንዲለቀቅላችሁ እንዲታይላችሁ የምትፈልጉ ልጆች ካላችሁ ከዛሬ ጀምሮ አም ሬዲ አይ ፕሮሚስ ከእናንተ ጋር ሆኜ ለመስራት ቃል ገብቻለሁኝ። እናንተም ከኔ ጋር ሆናችሁ ለመስራት ሰው ለመርዳት ሰው መሆን ብቻ በቂ ነው በሚለው ማለት ነው እጅ ለእጅ ተያይዘን ዘር ሃይማኖት ቀለም ሳይለየን አንድ ላይ ሆነን ሰው እንረዳለን ማለት ነው። በዚህ ፔጅ ላይ ማለት ነው ሁላችንም አንድ መሆናችንን፣ ኢትዮጵያዊ መሆናችንን፣ ልዩነታችን፣ ውበታችን የሚለውን መርህ የሚከተል አብሮ ከኔ ጋር መሆን ይችላል። ሁሌም ሁሌም ቢሆን ከኔ ጋር እንድትሆኑ ነው የምፈልገው። ይህንን አስተሳሰብ የዘር ልዩነት፣ የሃይማኖት ልዩነት፣ የፖለቲካውን በቲክቶክ ላይ እያመጡ እንደዚህ ጭምልቅልቅ የሚያደርጉትን ሰዎች አንድ ለማድረግ መጣር አለብን። በዚህ ፔጅ እየገባችሁ የምትፈልጉትን ነገር የአንድነታችንን፣ የሰላምነታችንን፣ የፍቅርነታችን፣ ልዩነታችን፣ ውበታችን የሚለውን መስበክ የምትፈልጉ መናገር የምትፈልጉ ይሄ ፔጅ ሁላችሁም ክፍት ነው። በፈለጋችሁት ሰዓት ቪዲዮ ላኩ፣ ፖስት አደርግላችኋለሁ። እኔም አብሬ በእናንተ ዙሪያ እሰራለሁኝ። ሰው ለመርዳት ሰው መሆን ብቻ በቂ ነው በሚለው ተያይዘን አንድ ላይ ወደፊት እንላለን ማለት ነው። በጣም ደስ ብሎኛል። የምትረዱኝ ልጆች፣ የምትጽፉልኝ ልጆች፣ የምታበረታቱኝ ልጆች ከጎኔ እንደሆናችሁ እያወቅኩ ነው። እግዚአብሔር ሰላማችሁን ብዝት ያድርግልኝ። በተለይ ስደተኞች ላይ ፎከስ እያደረግን ነው የምንሰራው። እንደተናገርኩት ብዙ ልጆች አሉ ከስደት ተመልሰው ምንም መረጃ የሌላቸው ታማው አልጋ ላይ የሆኑ ስደት ላይም ሆነው ልክ ሳውዲ እንዳሉ እስረኞች መረዳት የሚፈልጉ አሉ። እነሱ ለመርዳት ዝግጁ የሆናችሁ ኢሹ አይዲያ የምትፈልጉት ሀሳብ ካላችሁ በዚህ ፔጅ ማቅረብ ትችላላችሁ። ይሄ ፔጅ የእናንተ ሜን የሚሁላችንም ነው። ሰብስክራይብ በማድረግ ላይክ፣ ሼር፣ ኮሜንት በማድረግ ሁላችሁም ሀሳባችሁን ስጡ። ውድድ ነው ማድረጋችሁ። መልካም ቀን።